ሰላም ጤና ይስጥልኝ እንደምን አላችሁ? እንግዲህ ቲዩቶሪያል ጀምረናል። ኤግዚት ኤግዛም ያዘጋጃችሁ ቀለል ባለ መንገድ እና አጠር ባለ መንገድ በጋራ እናያለን ማለት ነው። እንግዲህ አሁን ኦብጀክት ኦሪየንትድ ፕሮግራሚንግ ጃቫን ጀምረናል። ቀጣይ አድቫንስ ጃቫ ከዚህ እንደጨረስን ደግሞ ወደ አድቫንስ ጃቫ እንገባለን ማለት ነው። ሌሎች ኮርሶችም እንግዲህ በቲዩቶሪያል ለመስጠት የታቀደ ሲ++ ፕሮግራሚንግ፣ ኤችቲኤምኤል፣ ሲኤስኤስ፣ ዳታቤዝ፣ ዳታ ስትራክቸር ኤንድ አልጎሪዝም፣ ኔትወርክ ኢንስታሌሽን ኤንድ ኮንፊግሬሽን እንግዲህ እነዚህን ኮርሶች በቲዩቶሪያል መልክ በጋራ እናያለን ማለት ነው። እንግዲህ ፕሮግራሚንግ ላንጉጅ ስንመጣ ፕሮግራሚንግ ላንጉጅ ፓራዳይም ስንመጣ ፕሮግራሚንግ ላንጉጅ በሁለት ይከፈላሉ። በሁለት ከፍለን እናያቸዋለን ማለት ነው። እንግዲህ ፕሮግራሚንግ ፓራዳይም ማለት እንግዲህ ፕሮግራሚንግ ላንጉጆችን የምንከፍልበት ወይ ነው ማለት ነው። እንግዲህ በአጠቃላይ ያሉ ፕሮግራሚንግ ላንጉጅ በሁለት ነው ከፍለን የምናያቸው። የመጀመሪያው ፕሮሲጀራል ኦሪየንትድ ፕሮግራሚንግ ነው። ሁለተኛው ኦብጀክት ኦሪየንትድ ፕሮግራሚንግ ነው ማለት ነው። ስለዚህ ፕሮሲጀራል ፕሮግራሚንግ ላንጉጅ ምንለው ምንድነው? ፕሮሲጀራል ፕሮግራሚንግ ላንጉጅ can be defined as a programming model which is derived from structured programming based upon the concepts of calling procedure or functions. In this programming paradigm, a complex programming problem is solved by dividing into a smaller problem using function or procedures. እንግዲህ ፕሮሲጀራል ፕሮግራሚንግ ላንጉጅ ስንመጣ ፋንክሽን እና ፕሮሲጀር ላይ ነው ፎከስ የሚያደርገው። የሆነ ኮምፕሌክስ ፕሮብሌም ብሎናል። በፕሮሲጀራል ፕሮግራሚንግ ላንጉጅ ሶልቭ ያደረገው ምንድነው? ባይ ዲቫይዲንግ ዋን ኢንቱ ስሞለር ፕሮብሌምስ ነው፣ እንከፋፍለዋለን። ፎር ኤግዛምፕል we want to develop የዩኒቨርሲቲ ስቱደንት ኢንፎርሜሽን ማኔጅመንት ሲስተም አት ዩኒቨርሲቲ ሌቭል። ይህን ሲስተም ለመስራት መጀመሪያ በዲፓርትመንት ደረጃ እንከፍለዋለን፣ በኮሌጅ ዘንድ በዲፓርትመንት ደረጃ። ከዛ በኋላ ነው እንግዲህ በብራንች ሰርተን ነው ወደ አንድ መርጅ የምናደርገው። ስለዚህ ይሄ በፕሮሲጀራል ፕሮግራሚንግ ላንጉጅ ነው ማለት ነው። during program execution any given procedure might be called at any point including by other procedures or itself ነው። እንግዲህ during program execution any given procedure might be called at any point። እንግዲህ ፕሮግራም ኤክስኪዩሽን በምናደርግበት ሰዓት ፕሮሲጀር ኮሊንግ አለ፣ ፋንክሽን ኮሊንግ አለ፣ ያን ፐርፎርም እናደርጋለን ማለት ነው። ሊስት ኦፍ ፕሮሲጀራል ፕሮግራሚንግ ላንጉጅ እነማን ናቸው? ፎርትራን፣ ኮባል፣ ቤዚክ፣ ፓስካል እና ሲ ናቸው ማለት ነው። እንግዲህ እነዚህ ላንጉጆች የሚመደቡት ከማን ነው? ከፕሮሲጀራል ፕሮግራሚንግ ላንጉጅ ውስጥ ይመደባሉ ማለት ነው። ሁለተኛው የፕሮግራሚንግ ፓራዳይማችን ማለት ነው ኦብጀክት ኦሪየንትድ ፕሮግራሚንግ ነው። ኦብጀክት ኦሪየንትድ ፕሮግራሚንግ it can be defined as a computer programming model of a software design, a software development። እንግዲህ ሶፍትዌር ዲዛይን የምናደርግበት ፓራዳይም ማን ብለን እንጠራዋለን? ኦብጀክት ኦሪየንትድ ፕሮግራሚንግ። it is designed using the concepts of object rather than function and logics that interact with real world. the concept of object rather than function እንግዲህ ፕሮሲጀራል ፕሮግራሚንግ ላንጉጅ ፋንክሽን እና ፕሮሲጀራል ላይ ነበር ፎከስ የሚያደርገው። ይሄኛው ግን ምንድነው? ኮንሴፕት ኦፍ ኦብጀክት ነው። rather than function and logics that interact with real world እንግዲህ ይሄኛው ኦብጀክት ላይ ነው። እንደሰው እንደምንረዳው ኦብጀክት ኦሪየንትድ ፕሮግራሚንግ ብለን የተነሳ ነው። ኦብጀክት ኦሪየንትድ ፕሮግራሚንግ ማለት ዲፔንድ የሚሆነው ኦብጀክት ላይ ነው ማለት ነው። what mean object? we will see next topic. object contains data in the form of attribute and code in the form of method። እንግዲህ ኦብጀክት ስንል ኦብጀክት contains data in the form of attribute እናገኘው እንችላለን፣ ወይም ደግሞ code in the form of methods. in this programming paradigm data and function are warped into a single unit. in object oriented programming concept ላይ data and functions are warped into a single unit ወደ ሲንግል ዩኒት በአንድ ላይ መርጅ ያደርጋሉ። ኮድ አለን፣ ዳታ አለን፣ ሁለቱ በአንድ ላይ ምን ያደርግልናል? warped means close together አንድ ላይ መርጅ ያደርጉልናል ማለት ነው። ስለዚህ ይሄ ማን ነው? ኦብጀክት ኦሪየንትድ ፕሮግራሚንግ ላንጉጅ ነው ማለት ነው። ኦብጀክት ኦሪየንትድ ፕሮግራሚንግ ላንጉጅ። ሊስት ኦፍ ኦብጀክት ኦሪየንትድ ፕሮግራሚንግ ላንጉጅ እንግዲህ ማለት ናቸው? ጃቫ፣ ሲ++፣ ሲ ሻርፕ፣ ፓይተን፣ ፒኤችፒ ኤንድ ጃቫስክሪፕት። እነዚህ ላንጉጆች አጠቃላይ በማን ይመደባሉ? በኦብጀክት ኦሪየንትድ ፕሮግራሚንግ ላንጉጅ። እንግዲህ ከኦብጀክት ኦሪየንትድ ፕሮግራሚንግ ላንጉጅ ውስጥ አንዱን መርጠን ማን እናያለን? ጃቫን አሁን እንጀምራለን ማለት ነው። brainstorm questions. What's the difference between procedural and object oriented programming language? What's the difference between procedural and object oriented programming language? ሞክረት እንግዲህ what is the difference between procedural and object oriented programming language ብለናል። procedural programming language ፎከስ የሚያደርገው ምን ብለናል? procedure and
functions. Object oriented programming language focus የሚያደርጉ creating of an object. Creating of an object ነው። There is another better explanation what's the difference between procedural programming and object oriented programming language. The first difference is what procedural programming language, a complex program problem is solved by dividing into smaller problem using function or procedure. Object oriented programming language, a complex programming problem is dividing into small part of called objects. ይሄኛው ወደ በኦብጀክት ነው ዲቫይድ የምናደርገው into smaller parts of object ነው ዲቫይድ የምናደርገው። ያኛው ግን using function እና procedure በመጠቀም ወደ ኮምፕሌክስ ፕሮብሌም ወደ ምን ቀይረዋለን? ወደ ስሞለር ፕሮብሌም እንቀይረዋለን ማለት ነው። The second one, it focus on writing procedure or method that perform operation on the data ነው። ወደ object oriented programming ስንሄድ it focus on creating an object that contain both data and methods. Both data and methods. Creating an object ነው ፎከስ የሚያደርገው። ይሄኛው writing procedure and methods ነው ማለት procedural programming language. The other one, procedural programming language follow top-down approach ነው። Follow top-down approach ነው. Object-oriented programming language follow bottom-up approach. Bottom-up approach. The other difference is there is no access modifier. እንግዲህ access and non-access modifier የሚል ኮንሴፕት አለ። ወደ ጃቫ ስንመጣ ወደ object-oriented programming ስንመጣ procedural programming ላይ access እና non-access የለውም። ወደ object-oriented ስንመጣ ግን there is access modifier such as private, public, protected and default. What mean this modifier we will see next part. The other difference, it is no concept of data hiding inheritance, so it is less secure. The concept of inheritance እና data hiding የለውም ማለት ነው። but ወደ object oriented ስንመጣ ግን the concept of data hiding and inheritance is due to it is more secure ነው። data hiding አለ inheritance concept አለ ማለት ነው። In procedural programming language, method overloading is not possible. No? Method overloading is possible in object-oriented programming. In procedural programming language, function is more important than data. In object-oriented programming, data is more important than function. Procedural programming language based on unreal world now. Object-oriented programming is based on real-world problem. Real-world problem. These are the difference between procedural programming language and object-oriented programming language. Object-oriented programming language. እንግዲህ object-oriented programming language ሳወራል advantage over procedural programming language። እንግዲህ ከprocedural programming language የተሻለ advantage አለው። እንግዲህ advantage የመጀመሪያው ምንድነው? it is faster and easier to execute ነው። faster and easier to execute ፈጣን ነው፣ በቀላል execute ማድረግ እንችላለን ማለት ነው። ሁለተኛ it provide clear structure for the program. ፕሮግራሙን ዲቨሎፕ ኮድ በምናደርግ ሰዓት clear structure አለው ማለት object-oriented programming. The other one, it is possible to create full reusable application with less code and shorter development time. አጭር ጊዜ በትንሽ ኮድ የፈለግነውን ያህል ስራ መስራት እንችላለን በማን በobject-oriented programming. The other one, it uses do not repeat yourself principle. It's about reducing the repetition of code. ምንድነው do not repeat yourself means አንድን ኮድ አንድን እንጽፋለን many times እንጠቀመዋለን። For example, main method, public static void main string args ይሄን ከጻፍን በኋላ አንድ እንጽፈዋለን ግን many times እንጠቀመዋለን 100 times 10000 times መጠቀም እንችላለን። ስለዚህ do not repeat yourself ብለው አንድ እንጽፋለን ኮዱን ያን ኮድ ኮል እያደረግን የፈለግነው ቦታ ላይ በተደጋጋሚ እንጠቀማለን ማለት ነው። ስለዚህ this concept is do not repeat yourself የሚለው ለዛ ነው object oriented programming languages do not repeat yourself principle። አንድ እንጽፋለን አንድ ኮድ ያን ኮድ ግን ተደጋጋሚ መጠቀም እንችላለን ሌላ ቦታ ላይ አንድ ሜተድ ክሬት ካደረግን ያን ሜተድ ሌላ ክላስ ላይ ሄደን መጠቀም እንችላለን፣ ሌላ ፓኬጅ ላይ ሄደን መጠቀም እንችላለን። This concept is called do not repeat yourself. This is the advantage of object-oriented programming language. Object-oriented programming language. አንድ እንጽፋለን ኮድ አንድ ኮድ ያን ኮድ ግን ተደጋጋሚ ሌላ ቦታ ላይ ሌላ ክላስ ላይ ሌላ ፓኬጅ ለመጠቀም ከቻልን do not repeat yourself principle ማለት ነው። እንግዲህ ከobject-oriented programming language ውስጥ መርጠን አንዱን ጃቫን እንጀምራለን ማለት ነው። እንግዲህ ኦብጀክት ኦሪየንትድ ፕሮግራሚንግ ላንጉዌጅ አይተናል እንዳያናቸው ብዙ ናቸው ጋር አሁን የምንጀምረው ጃቫ ነው። what is java? Java is a popular programming language created in 1995. It owned by Oracle company and more than 3 billion devices run in Java. እንግዲህ ከ3 ቢሊዮን ያላነሰ ዲቫይስ
ጃቫ ፕሮግራሚንግ የተሰሩ አፕሊኬሽኖች ራን ያደርጋሉ ማለት ነው። በጃቫ ፕሮግራሚንግ የተሰሩ አፕሊኬሽኖች ራን ያደርጋሉ ማለት ነው። እንግዲህ ጃቫ ፕሮግራሚንግ ላንጉጅ ከመጀመራችን በፊት ሁላችንም ኔትቢንስ አይዲ ኦር ጃቫ ፕሮግራሚንግ ሶፍትዌር ሁላችንም መጫን አለብን። ዘን እያንዳንዱ ቲዮሪ በፕራክቲስ እያየን ነው የምንሄደው ማለት ነው። ጃቫ ፕሮግራሚንግ ሶፍትዌር እንግዲህ ኔትቢን ይባላል። ይህ ሶፍትዌር ኮምፒውተራችን ላይ ከጫን በኋላ ነው እንግዲህ ፕራክቲስ እያደረግን መንቀጥለው ማለት ነው። ፕራክቲስ እያደረግን መንቀጥለው ሶፍትዌሩ ኔትቢንስ አይዲ ይባላል። ይሄ ጃቫ ፕሮግራም እንደፈለግነው አፕሊኬሽን ዲቨሎፕ የምናደርግበት ክላስ ክሬት የምናደርግበት ኤኒ አዘር ይሄ ሶፍትዌር ነው ማለት ነው። ይህን ሶፍትዌር ዳውንሎድ ማድረግ ትችላላችሁ፣ ወይም ይህን ሶፍትዌር ቴሌግራም አለ ከዩቲዩብ ዲስክሪፕሽን ቦክስ ላይ ከዛ ገብታችሁ ሶፍትዌሩን ማግኘት ትችላላችሁ፣ ዳውንሎድ ማድረግ ትችላላችሁ። ቴሌግራም ላይ አለ ማለት ነው። the four concept of object oriented programming language the four concept of object oriented programming language እንግዲህ አራት ኮንሴፕት አሉት። በኦብጀክት ኦሪየንትድ ፕሮግራሚንግ ለማውራት ወይም ለመረዳት ስንፈልግ መጀመሪያ አራት ኮንሴፕቶችን መረዳት አለብን። አብስትራክሽን፣ ኢንሄሪታንስ፣ ፖሊሞርፊዝም፣ ኢንካፕሱሌሽን። እነዚህ አራቶችን መረዳት አለብን ማለት ነው። ሌት አስ ሲ ዘ ፈርስት ዋን አብስትራክሽን። እንግዲህ አብስትራክሽን እኔ እያንዳንዳችንም በተራ እናያለን ማለት ነው። አብስትራክሽን Abstraction is the process of hiding implementation detail and expose only the functionality to the user. Abstraction ምንድን ነው? አንድ ሲስተም ሰርተን አንድ ሶፍትዌር ዲቨሎፕ አድርገን አንድ አፕሊኬሽን ዲቨሎፕ አድርገን ጥቅሙን ብቻ ለተጠቃሚ ቪዚብል የምናደርግበት መንገድ፣ ውስጥ ላይ እንዴት እንደሰራ ነው ሃይድ የምናደርግበት መንገድ ምን ብለን እንጠራዋለን? አብስትራክሽን ብለን እንጠራዋለን። ምን ብለን እንጠራዋለን? አብስትራክሽን። The concept allows us to hide the implementation from the user, but show only essential information to the user. በቃ የሚጠቅማቸውን ለዩዘሮች የሚያስፈልጋቸውን ብቻ በተን አስቀምጠን ምንተው ከሆነ ያ አብስትራክሽን ይባላል። ውስጥ ያለን ኢምፕሊሜንቴሽን ሃይድ የምናደርግበት ቴክኒክ አብስትራክሽን ይባላል። There are two ways to achieve abstraction in Java. በጃቫ ፕሮግራሚንግ ላንጉጅ አብስትራክሽን አቺቭ የምናደርግበት ፐርፎርም የምናደርግበት ሁለት አይነት ቴክኒክ አለ። The first one abstract class the second one interface. እንደምታዩት እንግዲህ አብስትራክት ክላስ 0 up to 100 ነው የሚለው፣ ኢንተርፌስ 100%። ያ ማለት ምንድነው? አብስትራክት ክላስ ፕሮባቢሊቲ ከ0 እስከ 100 ማለት ልናየው እንችላለን ማለት ነው። ያ ማለት ፕሮባቢሊቲ አለ፣ ኢምፕሊሜንቴሽኑ ማየት እንችላለን ማለት ነው፣ ከ0 እስከ 100 ያለ። ኢንተርፌስ ግን 100% ኦፍ ነው፣ ኢምፕሊሜንቴሽኑ ምን እንደሆነ ምን እንደተካሄደ አናውቅም ማለት ነው። let us see this example, real life example. A driver will focus on the car functionality: start, stop, accelerate, brake. He or she does not bother about how the accelerate and brake mechanism works internally. አንድ ሹፌር መኪናው እንዴት ማቆም እንዳለበት፣ እንዴት ማፍጠን እንዳለበት፣ እንዴት ማርሽ መጨመር እንዳለበት፣ እንዴት ጋዝ መጨመር መቀነስ እንዳለበት ያውቃል። ግን ፍሬን ስለያዘ መኪናው ውስጥ ምን ኦፕሬሽን ተካሂዶ መኪናው እንደቆመ፣ ማርሽ ሲጨምር ምን ኦፕሬሽን ተካሂዶ መኪናው እንደፈጠነ አያውቅም። ስለዚህ ምን እንለዋለን? አብስትራክሽን እንለዋለን። አብስትራክሽን ይላል። ይሄ ምን እንለዋለን? አብስትራክሽን። ዛዝሯን ሲምፕል ካልኩሌተር ማየት ይችላል። ማይቴስት ካልኩሌት፣ አዲሽን ካልኩሌት፣ ሳብስትራክሽን ካልኩሌት፣ መልቲፕሊኬሽን ካልኩሌት ይላል። አሁን ይሄን አዲሽን አንድ ካልኩሌተር ዲቨሎፕ አድርገን አዲሽን ምትል በተን እናስቀምጣለን፣ ሳብስትራክሽን በተን፣ መልቲፕሊኬሽን በተን እናስቀምጣለን። እንግዲህ ሳምበዲ 1 + 2 ሲል ቀጥታ ይደምርለታል ማለት ነው። ቀጥታ ይደምርለታል ማለት ነው። እንግዲህ አብስትራክሽን ስንል አብስትራክት ክላስ ከ0 እስከ 100 ብለናል። ከ0 እስከ 100 ማለት ማየት እንችላለን ማለት ነው። ኢምፕሊሜንቴሽኑን የማየት ፕሮባቢሊቲ አለን ማለት ነው። እንግዲህ ኢምፕሊሜንቴሽን ሃይድ የምናደርግበት ቴክኒክ አንዱ አብስትራክት ክላስ ነው። ስለዚህ አሁን ኢምፕሊሜንቴሽን እንዴት እንደምናይ ማየት እንችላለን። ፎር ኤግዛምፕል ዋት ኢዝ ጃቫ ፕሮግራሚንግ ብለን ሰርች ብናደርግና ዘን ራይት ክሊክ መጨረሻ ላይ ኢንስፔክት ኤለመንት እንደምታዩት ይሄ ብሮዘር ይሄ ፔጅ የተሰራው በአብስትራክት ክላስ ነው ማለት ነው። ምክንያቱም ይሄው የተሰራበትን ኮድ እያየን ነው ማለት ነው። የተሰራበትን ኮድ እያየን ነው ማለት ነው። ስለዚህ በዚህ ወይ የተሰሩት ምን ተብለው ይጠራሉ? በአብስትራክት ክላስ የተሰሩ ሃይድ ኦር አብስትራክሽን ቴክኒክ እንላለን። ይሄው እያየን ነው። ማርጂኑን፣ ቶፕ ማርጂን፣ ሌፍት ማርጂን፣ ራይት ማርጂን በሙሉ ማየት እንችላለን ማለት ነው። ስለዚህ ይሄ አብስትራክት ክላስ ከ0 እስከ 100 ያለበት ምክንያት ለዛ ነው ማለት ነው። ይሄው ኮዱን እያየነው ነው፣ ኢምፕሊሜንቴሽኑን እያየነው ነው። ስለዚህ አብስትራክሽን ማለት ሃይድ ዘ ኢምፕሊሜንቴሽን፣
አሁን ይሄን ኮድ እኛ ፈልገን አንሃይድ ባናረገው ኑሮ አይታየንም ነበር ጽሁፉ ብቻ ነበር የሚታየን እንደምታዩት ግን እኛ ኢንስፔክት ለምንዘለው ኮዱን አየነው ስለዚህ ይሄን ቴክኒክ ምን ብለን እንጠራዋለን አብስትራክሽን ብለን እንጠራዋለን ማለት ነው the second one interface ወደ ኢንተርፌስ ስንመጣ ኢንተርፌስ 100% ሃይድ ያደርግልናል ምኑን ኢምፕሊሜንቴሽኑን የሰራነውን ኢንተርናል ኮዳችን 100% ሃይድ ያደርግልናል እቺን ሲምፕል ካልኩሌተር እንያት አብስትራክሽን ማለት ለምሳሌ ያው እያንዳንዱ ፋንክሽናሊቲዎች እዚህ ያስቀምጠናል ግን ውስጥ ላይ እንዴት እንደሚሰሩ አናውቅም እቺን ሲምፕል ካልኩሌተር ለምሳሌ እንያት አብስትራክሽን እንዴት ፐርፎርም እንደምናደርግ for example 3 plus 7 10 አለኝ equals 10 አሁን እንዴት እንደደመራቸው ግን ያናቀም under square root of 9 3 እንዴት እንደሰራኛ ያናቀም ያ ኢምፕሊሜንቴሽኑ ሃይድ ነው ስለዚህ ይሄን ፋንክሽን ሃይድ የምናደርግበት ቴክኒክ ምን ብለን 3 ሰጠን ስለዚህ እኛ ውስጥ ላይ እንዴት እንደሚሰራ አናቀም ማለት ነው ውስጥ ላይ እንዴት እንደሚሰራ አናቀም ይሄ ኮንሴፕት ምን ጠራዋለን አብስትራክሽን በሃይድ የምናደርግበት ቴክኒክ ምንድነው ኢንተርፌስ what mean interface we will see the next part ኢንተርፌስ ሚለው ቶፒክ ላይ ስንደርስ ኢንተርፌስን በደንብ እናያለን ማለት ነው ስለዚህ ይሄ ሲምፕል ካልኩሌተር የተሰራው በኢንተርፌስ አማካኝነት ነው ማለት ነው ያ ማለት 100% ውስጥ ላይ የተሰራበትን ኮዲንግ ሲስተሙን ማየት አንችልም ይሄ ከሆነ ምን ብለን እንጠራዋለን ኢንተርፌስ ብለን እንጠራዋለን ማለት ነው this is called interface the other one inheritance the other one inheritance it is a process of one class inheriting properties and method from another class in Java and class የሌላኛውን ክላስ ፕሮፐርቲ የሌላኛውን ክላስ ባህሪ የሚወርስ ከሆነ ምን ብለን እንጠራዋለን inheritance ሜተድ ሊሆን ይችላል ቫሪያብል ሊሆን ይችላል any other ያን የሚወስድ ከሆነ ምን ብለን እንጠራዋለን inheritance ብለን እንጠራዋለን the concept allows as to inherit or acquire the properties of an existing class parent class into newly created class called child class this is called inheritance parent class አለ ያ parent class ምን ሊኖረው ይችላል variable ሊኖረው ይችላል method ሊኖረው ይችላል የparent classን variable method child class or sub class ከተጠቀመ ምን ብለን እንጠራዋለን inheritance other one inheritance provides code reusability it provides code reusability means parent class ላይ create ያደረግነውን ሜተድ create ያደረግነውን variable ከተጠቀምን ምን እንጠራዋለን code reusable እናደርጋለን parent class የተጠቀመውን ኮድ እኛ child class ላይ ሆነንም ያን ኮድ እንጠቀመዋለን ማለት ነው ይሄ ምን ብለን እንጠራዋለን inheritance it is a process of one class inheriting properties and method from another class in Java አንዱ ክላስ የሌላኛውን ክላስ ባህሪ ምንለው ለምሳሌ variable method and other properties of parent class inherit ካረገ inheritance ብለን እንጠራዋለን ማለት ነው let us see this example an example ልየው class employee float salary 40 ሻል class programmer extends employee inheritance concept የራሱን የቻለ ቶፒክ ስላለው አሁን ለኤግዛምፕል ያለው የምናየው class programmer extends employee int bonus asterisk public static void main string arrays it is a main method ነው በጃቫ ፕሮግራሚንግ ያለዚህ ራን መሆን አይችልም ማለት ነው ፕሮግራሚንግ p equals to ፕሮግራመር ብለናል እዚህ ጋር ኦብጀክት ክሬት አደረግን ማን ምን ብለው ኦብጀክት p ምን ኦብጀክት መጣንና ሲስተም ዶት ፕሪንት ፕሮግራመር ሳላሪ p plus p salary dot salary system dot print new line bonus of programming is plus b bonus ስንል እዚህ ጋር ዲስፕሌይ ያደርጋል ምንድነው አውትፑቱ ፕሮግራመር salaries 40 bonus of programmer is 10 ብሎ ዲስፕሌይ ያደርጋል ከዚህ ጋር እንደምታዩት የፕሮግራመር ቦነስ አለው እዚህ ጋር 10 ሰጥቷል ሳላሪ ግን አልነበረው ይሄን ሳላሪ የታመጣው ከፓሬንት ክላሱ ምን አድርጎ ኢንሄሪት አድርጎ ስለዚህ ክላስ ፕሮግራመር ኤክስተንድስ ኤምፕሎይ ብለናል ኤክስተንድስ ኢዝ ኪወርድ ነች በኢንሄሪታንስ ደርስ በደንብ እናየዋለን ስለዚህ ይሄ ምን ተብሎ ይጠራል ኢንሄሪታንስ አንድ ክላስ የሌላኛውን ክላስ ቫሪያብል የሌላኛውን ክላስ ሜተድ ከተጠቀመ ብለን እንጠራዋለን ኢንሄሪታንስ እንለዋለን the other object oriented programming concept is polymorphism
polymorphism. It is the ability to perform many things in many ways. አንድን ነገር በተለያየ አይነት ወይ ከሰራ ነው ሶልቭ ካረግ ነው ፐርፎርም ካረግ ነው ፖሊሞርፊዝም እንለዋለን። Polymorphism, the word comes from the Greek word poly means morphemes and poly means many and morphine means forms. So polymorphism means many forms. አንድ ፕሮብለም የተለያየ አይነት ፎርም ስናስይዘው በተለያየ አይነት መንገድ ሶልቭ ስናደርገው ፖሊሞርፊዝም እንለዋለን ማለት ነው። The polymorphism can be present in the case of inheritance also. Inheritance ላይም polymorphism አፕላይ እናደርጋለን። ይሄንም inheritance ላይ ስንደርስ እናየዋለን። The function behave differently based on the actual implementation. በአክቹዋል አማካኝ ዲፔንድ ነው ፋንክሽናሊቲው ከአንዱ ወደ አንዱ ይለያል። ኢን ኤግዛምፕል ነው ፐርሰን አለ አን ኤምፕሎይ ዘ ፐርሰን የተለያየ ፎርም አስያዝ ነው። ፋዘር ኢዝ ኤ ሮል አለው በዛ ተቋም it is a person, husband is a role, it is a person። ስለዚህ ፐርሰን የሚለውን ስንት አይነት ፎርም አስያዝ ነው? ሶስት አይነት ኤምፕሎይ it is a person, father it is a person, husband it is a person። ስለዚህ ይሄ አይነት ፎርም አንድ ቲንግ የተለያየ አይነት ፎርም ስናስይዘው ምን ተብሎ ይጠራል? ፖሊሞርፊዝም። The other object-oriented programming concept is encapsulation. It is a mechanism that allows us to bend data and function of a class into an entity. እንግዲህ ኢንካፕሱሌሽን ምንድነው? ምንድነው የሰራነው ሲስተም ዳታ እንዲቀበል። ለምሳሌ ስቱደንት ኢንፎርሜሽን ማኔጅመንት ሲስተም ብንሰራ ያ ስቱደንት ኢንፎርሜሽን ማኔጅመንት ሲስተም ዳታ አክሴፕት እንዲያደርግ ስቱደንት ሬጂስተር ማድረግ ይችላሉ፣ ተማሪዎች ሬጂስተር ማድረግ እንዲችሉ ግሬዳቸውን እንዲቀበል ያ የምናደርግበት ቴክኒክ ምን ብለን እንጠራዋለን? ኢንካፕሱሌሽን። It is a process of warping code and data together into a single unit. ኮድ አለ ዲቨሎፕ ያደረግነው ኮድ አለ። ያ ዲቨሎፕ ያደረግነው ኮድ ዳታ መቀበል እንዲችል የምናደርግበት ቴክኒክ ኢንካፕሱሌሽን ነው። The word encapsulate means enclose something or enclose together. Class is the best example of encapsulation. እንግዲህ class the best example of encapsulation ነው። class አለ opening brace, there is a data member variable, there is a method, then closing brace. class አንዱ የኢንካፕሱሌሽን ክፍል ነው ማለት ነው። ስለዚህ የሰራነው ሶፍትዌር ዲቨሎፕ ያደረግነው ሲስተም ዲቨሎፕ ያደረግነው አፕሊኬሽን ዳታ እንዲቀበል የምናደርግበት ቴክኒክ ምን ብለን እንጠራዋለን? ኢንካፕሱሌሽን ብለን እንጠራዋለን ማለት ነው። የሰራነው ሲስተም ዳታ እንዲቀበል የምናደርግበት ቴክኒክ ምን ብለን እንጠራዋለን? ኢንካፕሱሌሽን። This is all about the four object-oriented programming concept. Java is used for እንግዲህ ጃቫ ለምን እንጠቀመዋለን ነው። የመጀመሪያው ሞባይል አፕሊኬሽን ስፔሻሊ አንድሮይድ አፕስ፣ ዴስክቶፕ አፕሊኬሽን፣ ዌብ አፕሊኬሽን ዲቨሎፕ ለማድረግ፣ ዌብ ሰርቨር አፕሊኬሽን ሰርቨር ዲቨሎፕ ለማድረግ፣ ጌም አፕሊኬሽን ለመስራት ዲቨሎፕ ለማድረግ፣ ዳታቤዝ ኮኔክሽን and much more ለዚህ ጃቫን እንጠቀመዋለን ማለት ነው። ጃቫ ፕሮግራሚንግን እንጠቀመዋለን። why we use ጃቫ ነው። እንግዲህ ጃቫ ለምን እንጠቀማለን? ሌሎች ፕሮግራሚንግ ላንጉጆች አሉ። ከዛ በበለጠ ጃቫ ለምን መረጥ ነው? የመጀመሪያ ምክንያታችን ምንድነው? ጃቫ ወርክስ ዲፈረንት ፕላትፎርም that means ዊንዶውስ፣ ማክ፣ ላይኖክስ አንድ ጃቫ ፕሮግራም አንድ ሲስተም አንድ ሶፍትዌር ዲቨሎፕ አድርገን የትኛውም ኢንቫይሮንመንት ላይ ራን ይሆናል። ኢንቫይሮንመንት ምንድነው? ዊንዶውስ፣ ማክ፣ ላይኖክስ፣ ኡቡንቱ እነዚህ አጠቃላይ ላይ ራን የሚሆንልን ከሆነ ፕላትፎርም ኢንዲፔንደንስ እንለዋለን። ስለዚህ ጃቫ ይህ ያገኘው ጋር ነው ራን የሚሆነው። አንዴ ከሰራን በኋላ በጃቫ የተሰራ ሲስተም ወይ ፕሮግራም or application የትኛውም ኢንቫይሮንመንት ላይ ራን ይሆናል ማለት ነው። በዚህ ምክንያት ጃቫን እንጠቀማለን። The second one is one of the most popular programming language in the world. ሁለተኛ ምክንያታችን በአለም ላይ አሁን በጣም ፖፑላር ፕሮግራሚንግ ላንጉጅ ማለት ነው ጃቫ ነው። ሶስተኛው it is easy to learn and simple to use. ለመማር ለመረዳት ቀላል ነው፣ ለመጠቀምም ቀላል ነው፣ ዲቨሎፕ ለማድረግም ቀላል ነው ማለት ጃቫ ፕሮግራሚንግ በዚህ መንገድ እንጠቀመዋለን። አራተኛው ምክንያታችን ምንድነው? it is open source and free. It is secure, fast and powerful. ኦፕን ሶርስ ኤንድ ፍሪ ነው። ኦፕን ሶርስ ነው ጃቫ ፕሮግራሚንግ ኮዱን የት ቦታ ማግኘት እንችላለን። ኦፕን ሶርስ ነው። ፍሪ ነው። ሴኩሪቲው ደግሞ ሃይ ነው። በዚህ ምክንያት ፈጣን ነው። አሁን ጃቫ ፕሮግራም ኮድ አድርገን ራን ስናደርገው በፍጥነት ነው ኤክሲኪዩት የሚሆነው። ስለዚህ በዚህ ምክንያት ጃቫን እንመርጣለን። as Java is close to C++ እና C# ጋር ይቀራረባል. It makes it easy for programmers to switch to Java or vice versa.
እንግዲህ ከጃቫ የተሰራን ፕሮግራም ወደ C++ መቀየር እንችላለን፣ ወደ C# መቀየር እንችላለን። የተጠጋ ስለሆነ ሳይንቴክሳቸው መቀያየር እንችላለን ማለት ነው። ስለዚህ በዚህ ምክንያት ጃቫን እንመርጣለን ማለት ነው። ታይፕ ኦፍ ጃቫ አፕሊኬሽንስ እንግዲህ ታይፕ ኦፍ ጃቫ አፕሊኬሽንስ ጃቫ ለአፕሊኬሽን መስሪያ ይጠቅማል ካል ታይፕስ ኦፍ ጃቫ አፕሊኬሽን the first one desktop application. Desktop application can be easily developed in Java. To support this, Java provides AWT, Swing, and Java FX. AWT stands for Abstract Window Toolkit, which is used to develop desktop application. እንግዲህ AWT የምንለው or Abstract Window Toolkit desktop application develop የምናደርግበት ቴክኒክ Abstract Window Toolkit እንለዋለን or AWT ብለን እንጠራዋለን ማለት ነው። Example of desktop application are PDF reader, media player, antivirus, any other እንግዲህ እነዚህ አጠቃላይ ኮምፒውተራችን ላይ ያሉ አፕሊኬሽኖች ምን ብለን እንጠራቸዋለን? desktop application ከዚህ ጋር የምትይዙት ዴስክቶፕ አፕሊኬሽን ለስልክ አይሰራም፣ የስልክ ለኮምፒውተር አይሰራም። እያንዳንዱ የራሱ የቻለ ዲቨሎፕ የምናደርግበት ቴክኒክ አለው። ስለዚህ ዴስክቶፕ አፕሊኬሽን በኤዳብሊቲ አማካኝነት ዲቨሎፕ እናደርጋለን ማለት ነው። ዘ ሰከንድ ዋን ሞባይል አፕሊኬሽን ሞባይል አፕሊኬሽን is an application created for mobile phones and tablets ለስልኮች ለሞባይል እና ለታብሌቶች ዲቨሎፕ የምናደርገው ምን ብለን እንጠራዋለን? ሞባይል application. In today's era, the majority of phones and smart devices have Android operating system and Android development is not possible without Java. እንግዲህ ያለ ጃቫ ምንም አይቻልም። ስልካችን ላይ ያለ አፕሊኬሽን፣ ታብሌት ላይ ያለ አፕሊኬሽን ኤኒ አዘር በምን ነው ዲቨሎፕ እናደርገው? በጃቫ ነው ማለት ነው። without ጃቫ ዲቨሎፕ ማድረግ አንችልም። ምክንያቱም ጃቫ የሚመረጥበት ብዙ ፊውቸሮች አሉት። በዛ ፊውቸር አማካኝነት በጃቫ ዲቨሎፕ እናደርጋለን ማለት ነው። The third one, web application. Web application. A web application is a client server program that delivered on the internet through browser interface. እነዚህ ዌብ አፕሊኬሽን ምንላቸው ዌብ አፕሊኬሽን በብራውዘር አማካኝነት ነው የሚሰሩ። በብራውዘር አማካኝነት ነው። ጃቫ is due to develop web application also support Java has provide JSP, servlet and Spring. እነዚህ ደግሞ ዌብ አፕሊኬሽን ዲቨሎፕ የምናደርግባቸው ቴክኒኮች ናቸው ማለት provide JSP, servlet, Spring እነዚህ ዌብ አፕሊኬሽን ዲቨሎፕ የምናደርግበት ቴክኒክ ናቸው ማለት ነው። ኤግዛምፕል ኦፍ ዌብ ቤዝድ አፕሊኬሽን አር ፌስቡክ፣ ጂሜል ኤንድ አዘርስ። አሁን ጂሜል ራሱን የቻለ ጂሜል ቢል ያለው በብራውዘር አማካኝነት ነው የሚሰራው። ክሮም ሊሆን ይችላል፣ ፋየርፎክስ፣ ማይክሮሶፍት ኤድጅ፣ ፌስቡክም እንደዛ። ሜሴንጀር ብቻ የራሱ አለው። ፌስቡክ የሚለው ግን የራሱ ያለውም በብራውዘር አማካኝነት ነው የሚሰራልን ማለት ነው። ብራውዘር ላይ ነው ብራውዝ አድርጎ የሚሰራልን። ክሊክ ስናደርገው ወደ ብራውዘር ነው የሚወስደን። ይሄ ምን ብለን እንጠራዋለን? ዌብ አፕሊኬሽን። ዌብ አፕሊኬሽን የሚለየው ይሄ ምንድነው? ይሄ ብራውዘር ላይ ነው የሚሰራው። ዌብ አፕሊኬሽን የሚሰራው ብራውዘር ላይ ነው ማለት ነው። ዛዘሯን ኢንተርፕራይዝ አፕሊኬሽን። ኢንተርፕራይዝ አፕሊኬሽን ለሆነ ተቋም ዲቨሎፕ እናደርገው ሲስተም ወይም አፕሊኬሽን ምን እንጠራዋለን? ኢንተርፕራይዝ አፕሊኬሽን። An enterprise application is a large software system which operates in a corporate environment to satisfy the needs of an organization rather than of individual users. እንግዲህ ለአንድ ኦርጋናይዜሽን ፍላጎት ለማሟላት ምን ዲቨሎፕ እናደርገው ሲስተም ኢንተርፕራይዝ አፕሊኬሽን ነው። ኤግዛምፕል ኦፍ ኢንተርፕራይዝ አፕሊኬሽን አሉ ቢዝነስ ኮርፖሬሽን such as school student information management system application or system, university student information management system, ባንክ ሲስተም፣ ቴሌ ሲስተም እነዚህ አጠቃላይ ምን ብለን እንጠራቸዋለን? ኢንተርፕራይዝ አፕሊኬሽን ናቸው። እዛ ኢንተርፕራይዝ ብቻ ነው የሚሰሩት። ለዛ ኢንተርፕራይዝ ግን በቂና ውጤታማ ስራ ይሰራሉ። ይሄ ምን ብለን እንጠራዋለን? ኢንተርፕራይዝ አፕሊኬሽን። ኢንተርፕራይዝ አፕሊኬሽን ለአንድ ፋይናንስ ተቋም ያ ፋይናንስ ብቻ በስሩ ያሉትን እንዲያስተዳድር፣ ለምሳሌ የሰራተኛ መረጃ ሊሆን ይችላል፣ የደሞዝ መረጃ ሊሆን ይችላል፣ ያን ማኔጅ የሚያደርግበት ምን ሰራ ከሆነ ኢንተርፕራይዝ አፕሊኬሽን ለዛ ኢንተርፕራይዝ። ወይንም ሌላ ለአንድ ሱፐር ማርኬት በኦንላይን እንዲያስተዋውቅ፣ ሂሳብ በኦንላይን እንዲከፍሉ የሚያደርግ ሲስተም ምን ሰራ ያም ኢንተርፕራይዝ አፕሊኬሽን ነው። this is all about types of java application። አሁን ያየናቸው አራቱ የጃቫ አፕሊኬሽን ታይፖች ናቸው ማለት ነው። እንግዲህ ኢንተርፕራይዝ አፕሊኬሽን ለዚህ ነው አንድ ኤንቫይሮንመንት ላይ ብቻ ራን ይሆናል። እዛ ተቋም ላይ ብቻ ነው የሚሰራው። እዛ ተቋም ላይ ይሰራል። ዘን ያ ተቋም የሚፈልገውን በሚፈልገው አይነት መንገድ ይጠቀማል ማለት ነው። ይሄን ኢንተርፕራይዝ አፕሊኬሽን። the other topic is features of java. ጃቫ ምን ፊውቸሮች አሉት? ጃቫ ምን ፊውቸሮች አሉት? it is simple. java is simple feature, robust, secured, distributed, object oriented,
architectural, natural, dynamic, interpreted, portable, high performance, multi-threading and platform independence ጃቫ እንግዲህ አሁን ላይ ዴቨሎፕ የሚደረጉ ሶፍትዌሮች ያለ ጃቫ አይሆንም ያለው ለዚህ ነው። ጃቫ እነዚህ ሁሉ ፊቸሮች በአንድ አጠቃሎ የያዘ ላንጉጅ ነው ማለት ነው። ሲምፕል ስንል ጃቫ is designed to be easy to learn ለመማር ቀላል ነው፣ ዲቨሎፕ ለማድረግ ቀላል ነው። በዚህ ፕሮፐርቲው ጃቫን ሲምፕል አለው። if you understand the basic concept of object-oriented programming Java, it would be easy to coding and develop any application በቀላሉ አንደርስታንድ ማድረግ እንችላለን። ማንኛውም አፕሊኬሽን በቀላሉ ዲቨሎፕ ማድረግ እንችላለን። the other feature of Java is security. Java as secure feature is enabled to develop virus free and temporary free system በቀላሉ ቫይረስን መከላከል የሚችል ቫይረስን መቋቋም የሚችል ዲፌንድ ማድረግ የሚችል ሲስተም አፕሊኬሽን በጃቫ መስራት እንችላለን። ሌላ ደግሞ በጃቫ የተሰራ ሲስተም ፓስዋርዱ በቀላሉ ሃክ ማድረግ አንችልም ማለት ነው። ሃይ ሴኩሪቲ ነው። አውተንቲኬሽን ቴክኒክስ አር ቤዝድ ኦን ፐብሊክ ኬ ኢንክሪፕሽን። አውተንቲኬሽኑ በጣም ከባድ ነው። በፐብሊክ ኬ ኢንክሪፕሽን ነው። በዚህ አማካኝነት ኢንክሪፕት ስለሚደረግ አውተንቲኬሽኑ ጠንከር ያለ ስለሆነ ጃቫ ሃይ ሴኩሪቲ አለው። the other feature is portability. It is a major aspect of the internet because there is many different types of computers and operating system connected to it. portability ምንለው there are many different type of computer and operating system connected with it. የተለያየ ኔትወርክ እንጠቀም እንችላለን። የተለያየ ኮምፒውተር፣ የተለያየ ኦፕሬቲንግ ሲስተም እዛ ላይ ምን ይሆንልኛል በቀላሉ ራን ይሆናል። ስለዚህ ፖርታቢሊቲ ነው ማለት ነው። if a Java program were to be run on virtually any computer connected to the internet virtually run መሆን ይችላል። በኢንተርኔት አማካኝ አንድ ኮምፒውተር ከአንድ ኮምፒውተር ማገናኘት ይችላል with the help of Java programming language. The other feature of Java is platform independent. Platform independent means Java runs any environment. Unlike many other programming language including C and C++, when Java is compiled, it is not compiled into platform specific machine. አንድ ማሽን ላይ ብቻ ስፔሲፊክ አይሆንም። አንድ ጃቫ ሲስተም ከሰራን፣ አንድ ጃቫ አፕሊኬሽን ከሰራን የትኛውም ኢንቫይሮንመንት ላይ ራን ይሆናል። ለምሳሌ ለዊንዶው ጃቫ ሲስተም or አፕሊኬሽን ብንሰራ ላይኖክስ ላይ ራን ይሆናል። ሌሎች ጋር በቀላሉ ራን ይሆናል። ስለዚህ ፕላትፎርም ኢንዲፔንደንት የሆነ ማሽን ጋር ብቻ ዲፔንድ አይሆንም ኮድ የትኛውም ጋር ራን መሆን ይችላል። this property is called platform independent. This Python code is distributed over the web and interpreted by the Java virtual machine on whichever platform is it is being run on. እንግዲህ ጃቫ ፕሮግራሚንግ ላንጉዌጅ ፕላትፎርም ኢንዲፔንደንት ነው። ያገኘው ጋር ራን እንዲሆን ያደረገው ዋነኛው ነው ጃቫ ቨርቹዋል ማሽን ነው። ጃቫ ራሱ ፕሮግራሙ ጃቫ ቨርቹዋል ማሽን አለ። እሱ ጃቫ ቨርቹዋል ማሽኑ የትኛውም ፕላትፎርም ላይ ራን እንዲሆን ያደርገዋል ማለት ነው። እና C++፣ C ሻርፕ ፕላትፎርም ዲፔንደንት የሆኑት ምንድነው ጃቫ ቨርቹዋል ማሽን የላቸው። ጃቫ ግን ጃቫ ቨርቹዋል ማሽን ስላለው በዛ ማግኘት የትኛው ኢንቫይሮንመንት ጋር ራን ይሆንልናል ማለት ነው። ፕላትፎርም ኢንዲፔንደንት means that program written in the Java program must run similar on diverse hardware የተለያየ ሃርድዌር ላይ ራን ይሆናል። one should be able to write a program once and run it anywhere. በቃ ጃቫ ፕሮግራም አንዴ እንሰራለን፣ የትኛውን ጋር ራን እናደርጋለን። ለዊንዶው ለብቻ እንሰራም፣ ለኡቡንቱ ለብቻ እንሰራም፣ ለላይኖክስ ለብቻ እንሰራም። ለአንዱ እንሰራለን፣ ሌላኛው ጋር ራን እናደርጋለን ማለት ነው። ስለዚህ ጃቫ ፕሮግራም ፕላትፎርም ኢንዲፔንደንት ነው ማለት ነው። the other one Java is robust. Java makes an effort to eliminate error-prone situation by emphasizing mainly on compiler time error checking and runtime checking. Java robust ነው። ኤረርን በራሱ ኃይል ኢሊሚኔት ያደርጋል። there is exception handling ቴክኒክ አለ። ኔክስት ቀጣይ ቻፕተር ላይ አለ፣ እዛ ጋር እናየዋለን። ምንድነው there is exception handling አለው። ራሱ ኤረር ሃፕን ሲያደርግበት ራሱ ሃንድል ያደርጋል። there is a technique ያን ቴክኒክ ስንደርስ እናየዋለን። ያን ቴክኒክ ስንደርስ በኮምፓይል ታይም ራን ታይም ራሱ ቼክ ያደርግና ኤረሩን ኤሊሚኔት ያደርጋል። that is exception handling ቀጣይ ላይ ስንገባ እናየዋለን ማለት ነው። ስንደርስ ቶፒኩ ላይ exception handling እናየዋለን። high performance ሌላ ፊቸር ነው high performance with the use of just in time compiler Java enable high performance. Java እንግዲህ ከሌሎች ፕሮግራሚንግ ላንጉዌጅ ምን አለው high performance አለው ማለት ነው። high performance አለው። the other one distributed. Java is designed for the distributed environment of the internet. ለየትኛው ኢንቫይሮንመንት ጋር ዲስትሪቢዩትድ መሆን ይችላል። በጃቫ ሲስተም የሰራነው ሲስተም ወይ የሰራነው አፕሊኬሽን ዲስትሪቢዩትድ መሆን ይችላል። ኤኒ ኢንቫይሮንመንት ማለት ነው። this is all about features of Java. The other one dynamic.
Dynamic in Java is considered to be more dynamic than C or C++. Since it is designed to adapt to involving environment. Dynamic ነው። አዲስ ኢንቫይሮንመንትን ከመጣ ራሱን ቀይሮ ራሱን አፕዴት አድርጎ ይላመዳል ማለት ነው። ለምሳሌ አዲስ ሃርድዌር ቢገጥመው ያን ራሱን ቼንጅ አድርጎ ወይም ሞዲፋይ አድርጎ ይላመዳል ማለት ነው። ጃቫ ምንድነው? አዳፕቲቭ ነው። ያገኘው ጋር ይላመዳል ማለት ነው። ለዛ ዳይናሚክ አለ። Java program can carry an extensive amount of runtime information that can be used to verify and resolve access to objects at runtime. Amount of runtime information አንድ ላይ ሎድ አድርጎ ነው ራን በምናደርገው ሰዓት ኤክስኪዩት ያደርግልናል ማለት ነው። This is all about features of Java. There is summary questions. እንግዲህ ማጠቃለያ ጥያቄያችን ነው። Question 1. Which of the following is not a feature of object-oriented programming language? ሞክሩት። Which of the following is not a feature of object-oriented programming language? A. Efficient code. B. Code reusability. C. Modularity. D. Duplicate or redundant data. Which one is the answer? እንግዲህ object-oriented programming language feature ያልሆነው እሺ በጋራ እንስራው። The answer is what? D. Duplicate and redundant data. The answer is D. Duplicate or redundant data. Object-oriented programming flow ምን ብለናል? መጀመሪያ ላይ ስንገባ do not repeat yourself. Pretty simple. It about reduce the repetition of code. ኮድ አይደጋገምም። ቀድማል ብለናል። አንዴን እንጽፋለን አንድን ኮድ የተለያየ ክላስ ላይ የተለያየ ፓኬጅ ላይ እንደፈለግነው ኮድ እያደረግን መጠቀም እንችላለን። ስለዚህ object-oriented programming does not repeat yourself. Pretty simple ስለሆነ ምንድነው? repeat አያደርግም ማለት ነው። The other one code reusability. Code reusability B. Code reusability is done using inheritance. በኢንሄሪታንስ አማካኝነት ምን እናደርጋለን ብለናል ቀደም? ምን እናደርጋለን? code reusability. The other option is modularity. Modularity is supported by using different code files and classes. በተለያየ ኮድ ፋይል እና በተለያየ ክላስ ምን እናደርጋለን? ሞዱላሪቲውን ሳፖርት እናደርጋለን። The other one code are more efficient because of feature of object-oriented programming. ምክንያቱም አንዱ የobject-oriented programming ላንጉጅ ፊቸሩ ምን ብለናል? ኤፊሽንት ነው፣ ሃይ ፐርፎርማንስ ነው ብለናል። ስለዚህ መልሱ the answer is D. duplicate and redundant data የሚለው የobject-oriented feature አይገልጽም ማለት ነው። Question number 2. Which features of object-oriented programming indicates code reusability? Which feature of object-oriented programming indicates code reusability? A. Abstraction. B. Polymorphism. C. Encapsulation. D. Inheritance. ሞክሩት። Which feature of object-oriented programming indicates code reusability? That means code reusability feature improve ያደርግልን ወይም apply የሚያደርግልን በobject-oriented programming language የትኛው? Abstraction, polymorphism, encapsulation, inheritance. አራቱንም አይተን አልፈናል። አሁን አብረን እንስራው። The answer is D. Inheritance. A. Abstraction ብለናል። Abstraction is hide implementation. Polymorphism ብለናል. It is to indicate different tasks performed by using a single entity. Encapsulation ብለናል. The process of warping code and data together into single unit. ኮዱንና ዳታው እንዲገናኝ የሰራነው ኮድ ዳታ እንዲቀበል የሰራነው ሲስተም ዳታ ኢንፑት እንዲያደርግ የምናደርግበት ቴክኒክ ኢንካፕሱሌሽን ብለናል። The answer is D. Inheritance indicates code reusability. Question 3. Which of the following does not come under object-oriented programming concept? Which of the following does not come under object-oriented programming concept? A. Data hiding. B. Code reusability. C. Platform independent. D. Data binding. አብረን እንስራው። The answer is C. Platform
independent, is not features of object-oriented programming. Why? Because C++ programming language is object-oriented programming language, but it cannot platform independent. C++ የኦብጀክት-ኦሪየንትድ ፕሮግራሚንግ ክፍል ነው ውስጥ ነው የሚካተተው ግን ፕላትፎርም ኢንዲፔንደንት ላንጉጅ አለ። ስለዚህ ፕላትፎርም ኢንዲፔንደንት የኦብጀክት-ኦሪየንትድ ፕሮግራሚንግ ላንጉጅ ፊውቸር ነው ብለን ማጠቃለል አንችልም ማለት ነው። ለምን? C++ ፕላትፎርም ኢንዲፔንደንት ላንጉጅ ስላለ፣ ጃቫ ግን ፕላትፎርም ኢንዲፔንደንት ላንጉጅ ነው ማለት ነው። ስለዚህ በC++ አማካኝነት ኦብጀክት-ኦሪየንትድ ፕሮግራሚንግ ላንጉጅ ጀነራላይዝ አድርገን ፕላትፎርም ኢንዲፔንደንት ማለት አንችልም። ፕላትፎርም ኢንዲፔንደንት ማለት አንችልም። ፕላትፎርም ኢንዲፔንደንስ ኢዝ ዲፔንድ ኦን ዘ ፕሮግራሚንግ ላንጉጅ። ፕሮግራሚንግ ላንጉጅ ጋር ነው ዲፔንድ በሆነው እንጂ በኦብጀክት ኦሪየንትድ ፕሮግራሚንግ ላንጉጅ በሙሉ ፕላትፎርም ኢንዲፔንደንት ብለን ጀነራላይዝ ማድረግ አንችልም። ከኦብጀክት ኦሪየንትድ ፕሮግራሚንግ ላንጉጅ ገብተን ጃቫ ምንድነው ፕላትፎርም ኢንዲፔንደንት ነው ማለት ነው። ስለዚህ ሌሎች ላንጉጆች ናቸው ፕላትፎርም ዲፔንደንት ናቸው ማለት ነው። ስለዚህ ዲፔንደንሲው ፕላትፎርም ኢንዲፔንደንስ እና ዲፔንደንሲ አይደንቲፋይ የምናደርገው በፕሮግራሚንግ ላንጉጁ ዲፔንደንት ነው ማለት ነው። ስለዚህ ጃቫ ፕላትፎርም ዲፔንደንት ነው። ሲ ግን ኦር ሲ ፕላስ ፕላስ ፕላትፎርም ዲፔንደንት ስለሆነ መልሱ answer is C, platform independence. It does come under the object-oriented programming concept. The other topic is Java keyword. Java keywords or reserved words. Keyword or reserved word are the word in Java language that are used for some internal process or represent some predefined action. አክሽን እንግዲህ ለሆነ ፕሪዲፋይንድ ለሆነ አካል ለሆነ አገልግሎት ብቻ የምናውለው ከሆነ ምን ብለን እንጠራዋለን? ኪወርድ ኦር ሪዘርቭድ ወርድ እንላለን። እዛ ስሙ እንደምንረዳው ከስሙ ጋር ኪወርድ ማለት የተለየ ቃል ነው። ያን ግን ለሆነ ብቻ ነው። አንድ የበር ቁልፍ መክፈቻ የምንጠቀምበት ለአንድ በር ነው። ስለዚህ ኪ ነው ለዛ በር ኪ። ስለዚህ ኪወርድ እንላቸው ነው እነዛን ወርዶች ለሆነ ፐርፐዝ ብቻ ለሆነ ስፔሲፊክ ፐርፐዝ ብቻ የምንጠቀም ከሆነ ኪወርድ ብለን እንጠራቸዋለን ማለት ነው። this words are not allowed to us እነዚህ ወርዶች ለምን አልጠቀማቸውም? ለቫሪያብል ኔም መጠቀም አንችልም፣ ለሜተድ ኔም መጠቀም አንችልም፣ ለክላስ ኔም መጠቀም አንችልም፣ ኤኒ አዘር አይደንቲፋየርም አድርገን መጠቀም አንችልም ማለት ነው። ስለዚህ ምን ብለን እንጠራቸዋለን? እነዚህ ኪወርድ ኦል ኪወርድስ አር ሎወር ኬዝ ሌተር ኦር ስሞል ሌተር። ሁሉም ኪወርዶች ምንድን ናቸው? ስሞል ሌተር ኦር ሎወር ኬዝ ሌተር ብለን እንጠራቸዋለን። እነዚህን ኪወርዶች ለሌላ መጠቀም አንችልም። this has lists of keyword እነዚህ አጠቃላይ ኪወርድ ናቸው። እንደምታዩት አብስትራክት እዚህ ጋር አብስትራክት፣ አሰርት፣ ቦሊያን፣ ብሬክ፣ ባይ፣ ኬዝ፣ ካች፣ ካር፣ ክላስ፣ ኮንስታንት፣ ኮንስት። ስለዚህ አብስትራክት አሁን ቅድም አይተናል። አብስትራክት ለምን ነው የምንጠቀመው? ለአብስትራክሽን hide the implementation and visible functionality to the user ፋንክሽናሊቲውን ብቻ ለዩዘር ቪዚብል የምናደርግበት ቴክኒክ አብስትራክት ነው። ይሄ እና ያንዳንዳቸውን እናያለን ቀስ በቀስ በሂደት በየቶፒኩ ስናገኛቸው እነዚህን ኪወርዶች እናያለን ማለት ነው። አሁን አብስትራክትን እስካሁን አይተናል። ለምን ለኢምፕሊሜንቴሽን ሃይድ የምናደርግበት ቴክኒክ ብለን አብስትራክትን አይተናል ማለት ነው። the other topic is identifiers. In Java, identifiers are considered as a sequence of one or more than one character that helps in naming a variable, method, class. እንግዲህ አይደንቲፋየር የምንለው ቫሪያብል ኔም የምናደርግበት ቴክኒክ፣ የሜተድ ስም የምንሰጥበት ቴክኒክ እና የክላስ ስም የምንሰጥበት ቴክኒክ ነው። እነዚህ አይደንቲፋየር ምን አለው? 8 ሩል አለው። አይደንቲፋየር 8 ሩል አለው። ሩል 1 አይደንቲፋየር cannot be the same as keyword. አይደንቲፋየር ምን መሆን አይችልም? ከኪወርድ ጋር the same መሆን አይችልም። አሻውን ዘ አባብ ቴብል እነዚህን እንደ አይደንቲፋየር መጠቀም አንችልም ማለት ነው። ሩል 2 አይደንቲፋየር cannot be word such as null, true and false as they are laterals. እነዚህ ላተራል ስለሆኑ እነዚህንም እንደ አይደንቲፋየር መጠቀም አንችልም። አይደንቲፋየር ማለት ምን ብለናል? እዚህ ጋር አይደንቲፋየር ማለት ቫሪያብል ኔም ራሱ አይደንቲፋየር ነው፣ ሜተድ ኔም አይደንቲፋየር ነው፣ ክላስ ኔም አይደንቲፋየር ነው። ክላስ ኔም ስንሰጥ ከዚህ በኋላ ክላስ ኔም ስንሰጥ፣ ሜተድ ኔም ስንሰጥ፣ ቫሪያብል ኔም ስንሰጥ እነዚህን ሩሎችን ተከትለን መሆን አለበት ማለት ነው። ሩል 3 አይደንቲፋየር are considered as case sensitive. Example employee capital and employee small have different meaning. ሁለቱ እንደምታዩት ይሄ ኤምፕሎይ ካፒታል እና ኤምፕሎይ ስሞል ምን አለው? ዲፈረንት ሚኒንግ አለው። ዛት ኢዝ ኬስ ሴንሲቲቭ ነው። አይደንቲፋየር ኬስ ሴንሲቲቭ። በካፒታል ካደረግን በካፒታል መጻፍ አለብን፣ በስሞል ካደረግን በስሞል ማድረግ አለብን። ጃቫ prefers to use camel case where the first letter of two successive words will be capitalized.
ሁለት የተለያዩ ወርዶች በአንድ ላይ ሲመጡ እንደ አይደንቲፋየር ሆኖ ሲመጡ እንደ ክላስ ኔም ሆኖ ሲመጡ ሊሆን ይችላል እንደ ሜተድ ኔም እንደ ቫሪያብል ኔም ሆኖ ሲመጡ የተለያዩ ወርዶች የወርዶች መጀመሪያ ሌተር ምን መሆን አለበት? ካፒታል ሌተር። እንደዚህ ጋር እንደምታዩት ሳምፕል ኤስ ካፒታል ክላስ ሲ ካፒታል is rule 3. Rule 4. Identifier can contain digits 0 up to 9, letter capital A up to capital Z, small a up to small z, etc. It should start with letter or symbol such as $sign or underscore sign. የሚጀምረው ግን በምን ነው አለ? በሌተር እና በዶላር ሳይን ኦር በአንደርስኮር ብቻ ነው መጀመር የሚችለው ማን አይደንቲፋየር። any case it should not start with digit. በማንኛውም ሁኔታ በቁጥር አይደንቲፋየር አይችልም። ክላስ ኔምን በቁጥር መጀመር አንችልም። ቫሪያብል ኔምን በቁጥር መጀመር አንችልም። ሜተድ ኔምን በቁጥር መጀመር አንችልም ማለት ነው። ሩል 5 ዋይት ስፔስ is not permitted in identifier. ክፍተት አይፈቀድም። በአንድ ወርድ እና በአንድ ወርድ መካከል ክፍተት አይፈቀድም። ሩል 6 symbols such as at hash are not permitted. እነዚህ ሲምቦሎች አይፈቀዱም። ከሲምቦል የተፈቀደልን ማን ነው? ሩል 4 ላይ ዶላር ሳይን እና አንደርስኮር ብቻ ነው ማለት ነው። ሩል 7 since question mark is reserved word. reserved word ነች question mark እቺን ምን ማድረግ አንችልም ማለት ነው እንደ አይደንቲፋየር መጠቀም አንችልም ማለት ነው። ሩል 8 identifier length do not have any limit. It is advisable that identifier should have an optimal length of 4 up to 50. ምንድነው አይደንቲፋየር ሊሚት የለውም። አንድ ማድረግ እንችላለን ከአንድ በላይ ግን ከ4 እና እስከ 15 ባለው ብንጠቀም ይመከራል ማለት ነው። ሊሚቴሽን የለውም። አንድንም እንደ አይደንቲፋየር መጠቀም እንችላለን። አንድን ካራክተር A ለምሳሌ it is identifier, B it is as an identifier በዚህ መንገድ መጠቀም እንችላለን ማለት ነው። let us see this table for better explanation. የተሻለ ግልጽ እንዲሆንልን እንየው። invalid identifier the reason why it is invalid አለን try አለ the first one try is a keyword invalid ነው why try is a keyword ስለሆነች ምን ማለት እንደ አይደንቲፋየር መጠቀም አንችልም። null is one of the letter in Java. rule 2 ላይ ታችሁ ከሆነ true false እነዚህን መጠቀም nullን መጠቀም አንችልም because it is laterals. rule 2 ላይ አይተናል። ሳምፕል ክላስ ሁለት የተለያዩ ወርዶች ተከታትለው ሲመጡ የመጀመሪያ ሌተራቸው ካፒታል ሌተር ይሆናል ብለናል። the first letter of two consecutive word must be capital መሆን አለበት። ስለዚህ invalid ነው ማለት ነው። rule 3 4 5 6 አና identifier should not start with digit. identifier በምን አይጀምርም ብለናል? በዲጂት አይጀምርም። rule 4 ላይ happy at since it is a special character it cannot be used as እነዚህ ስፔሻል ካራክተሮች ምን አይቻልም ብለናል? አይፈቀድም ተብለናል። happy at ወይም since at እነዚህ ስፔሻል ካራክተር አይፈቀድም። ማን ይፈቀዳል ያለ? ዶላር ሳይን እና አንደርስኮር። the other one name question mark since question mark is a reserved word. ስለዚህ ሩል 7 ላይ ተናል ይሄም አይፈቀድም። name space 1 identifier should not contain white space. ሩል ስንት ላይ ተናል? ይሄ ሩል 5 ላይ አይተናል ማለት ነው። ምን አይፈቀድም? ስፔስ በመካከላቸው ክፍተት አይፈቀድም። there is summary question ሞክሩ። አንድ ደቂቃ ሰጣችኋለሁ። ይሄን ሞክሩ። ቫሊድ ነው ካላችሁ the reason invalid ነው ካላችሁ reason እንየው በጋራ ፈርስት ክላስ ቫሊድ ነው ኢንቫሊድ? ፈርስት ክላስ ምንድነው? ኢንቫሊድ ዋይ ሁለት ወርዶች መጀመሪያቸው ምን መሆን አለበት? ካፒታል መሆን አለበት። ማይ ክላስ ኢንቫሊድ ዋይ አይደንቲፋይ should not contain white space. ማይ እዚህ ጋር ስፔስ ስላለ ኢንቫሊድ ነው። ፐብሊክ ኢንቫሊድ ዋይ because public is what? a keyword. public is a keyword. underscore 1 2 3 it is valid why because it starts with underscore symbol በአንደርስኮር እስከጀመረ ድረስ ይቻላል። ይሄ it is valid abcd 1 2 3 it is valid why because it starts with digit በዲጂት ስለጀመረ እንችላለን። በቁጥር ነው መጀመር ማይችለው። ዶላር ሳይን happy it is valid starts with letter dollar symbol በዚህ እንችላለን ማለት ነው። ስለዚህ ይሄ መንገድ አይደንቲፋይ አድርጉ። አይደንቲፋይ ለምን እንጠቀማለን? ክላስ ኔም ክሬት ስናደርግ፣ ሜተድ ኔም ክላስ ስናደርግ፣ ቫሪያብል ኔም ክሬት ስናደርግ ማለት ነው። ከዚህ በኋላ ክላስ ኔም ክሬት ስታደርጉ፣
ቫሪያብል ኔም ክሬት ታረጉ ሜተድ ኔም ክሬት ታረጉ መጨነቅ የለባችሁም። በዚህ ህግ መሰረት እናንተ ክሬት ማድረግ ትችላላችሁ። ለምሳሌ ክላስ ኔም ክላስ 1 ብል ሮንግ ነው። ለምን በቁጥር መጀመር አይችልም ተብለናል ማለት ነው። ቫሪያብል ለምሳሌ int 1 ብል አይቻልም። ለምን በቁጥር መጀመር አንችልም ማለት ነው። ስለዚህ እኛ ማየት አለብን። ሁሌም ክላስ ክሬት ስናደርግ ሜተድ ኔም ክሬት ስናደርግ ቫሪያብል ኔም ክሬት ስናደርግ እነዚህን 8 ሩሎች መከተል አለብን። the other topic is separators. Separators itself to define the structure of the program. And the program structure define የምናደርግባቸው in Java there are a few characters used as separators. The most common is the separators semicolon. Semicolon አንድ ስቴትመንት ጃቫ must be every Java program indices ምን ብለናል? ሴሚኮለን ብለናል። ሴሚኮለን ማለቅ አለበት። ፓራንተሲስ፣ ብራስ፣ ብራኬት፣ ኮማ፣ ፔሪድ እነዚህ ሴፓሬተር ናቸው። ጃቫ ፕሮግራም ዲቨሎፕ ስናደርግ እንጠቀማቸዋለን ማለት ነው። ጃቫ ፕሮግራም ዲቨሎፕ ስናደርግ እንጠቀማቸዋለን ማለት ነው። this is Java programming syntax እንግዲህ እስካሁን አይደንቲፋየርን አይተናል፣ ኪወርድን አይተናል፣ የተለያዩ ሴፓሬተርስ አይተናል። እስካሁን ያየናቸው ጃቫ ፕሮግራሚንግ ላንጉጅን ኮዲንግ ለመጀመር ለመጻፍ ጃቫ ፕሮግራም ዲቨሎፕ ለማድረግ ምን የሚያስፈልጉ ነገሮችን አይተናል። ከዚህ በኋላ ጃቫ ፕሮግራሚንግ ሳይንታክስ we created java file called myclass.java and we used for the following code to display this is my first program in Java to the computer screen class myclass አልኩ። አሁን myclass ብለን ክሬት ሳደርግ አይደንቲፋየር ብሎ እዚህ ጋር ስፔስ ባደርግ አይፈቀድም። ሲ ስሞል አይፈቀድም። ለምን የመጀመሪያ ወርዶች ምን መሆን አለባቸው ብለን አይደንቲፋየር ላይ ካፒታል ሌተር ኤም እና ሲ ካፒታል መሆን አለበት። አይደንቲፋየር ሁሌም መርሳት የለባችሁም። ዘን ኦፕኒንግ ብራስ ፐብሊክ ስታይል ቮሊዩም ስትሪንግ አርገዝ ያለጅ ዳት ሜን ሜተድ ነው። ማንኛውም ጃቫ ፕሮግራም ያለዚ ኤክስኪዩት አይሆንም። ይሄ ሳይንታክሱ አጠቃላይ ሲስተም ዶት አውት ፕሪንት ምንለው እንደ ሲ ፕላስ ፕላስ ያውጡ አውትፑት ኮዛል እንለዋለን። ይሄ እዚህ ኮቴሽን ውስጥ ያለው ሁሉ በጃቫ ፕሮግራም ምን ይሆናል? ዲስፕሌይ ይሆናል። ዘን ሴሚኮለን አት ዘ ኤንድ ኦፍ ጃቫ ፕሮግራም ምን ያስፈልጋል? ጃቫ ስቴትመንት ሴሚኮለን ምን ከሆነ ግን ስቴትመንት ከሆነ ነው። what means statement we will see next ቀጣይ እናያለን። his end of main method end of my class it is በኮሜንት ይሄ የብራሱ ነው። እዚህ ጋር ሜተዱን ዘጋን፣ እዚህ ጋር ከፈትን፣ እዚህ ጋር ዘጋን፣ ክላሱን እዚህ ጋር ከፈትን፣ እዚህ ጋር ዘጋን። አውትፑቱ ምን ይሆናል? this is my first program in Java this is my first program in Java የሚለው ዲስፕሌይ ይሆናል ማለት ነው። ኮምፒውተር ራን ስናደርገው ይሄን ፕሮግራም ይሄ ዲስፕሌይ this is first our Java program syntax structure ይሄ ነው። ከዚህ በኋላ እንቀጥላለን ማለት ነው። every line of code that run Java must be inside a class እንግዲህ ማንኛውም ጃቫ ላይን ኦፍ ኮድ ምን መሆን አለበት? ኢንሳይድ ዘ ክላስ ነው። ከክላሱ እስከዚህ ነው። ከኦፕኒንግ ብራውዝ እስከ ክሎዝ ብራውዝ መሆን አለበት። a class should always start with uppercase first letter ክላስ uppercase first letter መጀመር አለበት። ይሄው my class የሚለው ኤም በካፒታል ነው የጀመረው ማለት ነው። Java is case sensitive. My class and my class have different meaning. case sensitive ነው። my class ካፒታል ካለን በዛው ነው መቀጠል ያለብን። እነዚህ ሁለቶች ይለያያሉ በጃቫ። ለምን ጃቫ case sensitive ነው። ስሞል ከሆነ ስሞል ነው፣ ካፒታል ከሆነ ካፒታል ነው ማለት ነው። Every line of code Java must be inside a class. In our example we named Java class my class. The class should always start with uppercase first letter ብለናል። ይሄን አይተናል። then main method ምንድነው? በጃቫ ፕሮግራም ያለ main method ራን አይሆንም። ጃቫ ፕሮግራም ያለ main method ራን አይሆንም ማለት ነው። the main method is recorded and you will see it is every Java program main method ምንለው ይሄ ነው። እንግዲህ ይሄ ፕሮግራም ማንኛውም ጃቫ ፕሮግራም ላይ ማስገባት አለብን። ይሄ ከሌለ ራን አይሆንም ማለት ነው። any code inside the main method will be what executed main method ያለ ፕሮግራም ሁሉ ምን ይሆናል? ኤክስኪዩት ይሆናል ማለት ነው። ከmain method ውጭ ሆነ ግን ኤክስኪዩት አይሆንም። For now, just remember that every Java program has a class name which must match the file name and that every program must contain the main method. ፋይል ላይ የምንለው ምንድነው? ጃቫን ሴቭ ስናደርግ በክላሱ ለምሳሌ ፕሮግራሚንግ ሴቭ ሳደርግ ማይ ክላስ ብዬ ሴቭ ካደረኩ ተታች ያለው ክላስም ማይ ክላስ መሆን አለበት ማለት ነው። ሴም ኔም የሚለው ለዛ ነው። ይሄን ሶፍትዌር ስንገባ እናየዋለን ማለት ነው። the other one system out.print ነው። ይሄ አውትፑት ኮዛል ነው። inside the main method we can use print line method to print line of text on the screen. public style main string አለን then system.out.print hello world ካለች ኤክስኪዩት ይሆናል። then hello world የሚለው ዲስፕሌይ ይሆናል ማለት ይሄ አውትፑት ኮዛል ኮምፒውተር ዲስፕሌይ እንዲሆን የፈለግነው ነገር ሁሉ በየት ውስጥ እንጽፈዋለን? system.out.print ላይ በኮቴሽን ውስጥ ያለው ሁሉ በጃቫ ምን ይሆናል? ዲስፕሌይ ይሆናል ማለት ነው። that clearly brass
ማርክ ዘ ቢጊኒንግ ኤንድ ዘ ኤንድ ኦፍ ዘ ብሎክ ኦፍ ኮድ። እንግዲህ ኦፕኒንግ ብራስ እዚህ ጋር ከፈትን ሜተዱን እዚህ ጋር እንደምታዩት ዘጋን። ስለዚህ ይሄ ብራሱ ኦፕኒንግ እና ክሎዚንግ ያሳየናል ማለት ነው። ኢች ኮድ ስቴትመንት መስት ኢንድ ዊዝ ሴሚኮለን። ማንኛውም ስቴትመንት በጃቫ በምን ማለቅ አለበት? በሴሚኮለን። ሳመሪ ኩዌሽንስ ዋት ኢዝ ዘ አውትፑት ኦፍ ዚስ ፕሮግራም? ክላስ ማይ ክላስ ፐብሊክ ስታቲክ ቮይድ ሚን ስትሪንግ አሬንጅስ ሲስተም ዶት አውት ፕሪንት computer science student under the quotation, then closing bracket. What's the output of this program? Try this. What is the output of this program? quotation ውስጥ ያለው ሁሉ ምን ይሆናል ብለናል? quotation ውስጥ ያለው ፕሮግራም ሁሉ ምን ይሆናል? ዲስፕሌይ ይሆናል። የት ጋር? ኮምፒውተር ስክሪን። ይሄን ፕሮግራም ጽፈን ሶፍትዌር ቅድም ያልኳችሁ NetBeans ሶፍትዌር ራን ስናደርገው ኮምፒውተር ሳይንስ ስቱደንት የሚለው ዲስፕሌይ ይሆናል ማለት ነው። ስለዚህ ይሄን ፕሮግራም ጽፈን ራን ስናደርገው ምን ይሆናል? ኮምፒውተር ሳይንስ ስቱደንት የሚለው ዲስፕሌይ ይሆናል። ይሄ በቀይ ያደረኩት ኮምፒውተር ሳይንስ የሚለው ይሄ በኮቴሽን ውስጥ ያለው ሁሉ ምን ይሆናል? ዲስፕሌይ ይሆናል። አዛዘር ዋን ጃቫ ኮሜንትስ comment can be used to explain Java code and it make it more readable. It can also be used to prevent execution when testing alternative code. Single line comment እና multi line comment ብለን እንጠራዋለን። single line comment ምንድነው? single line comment are start with to forward slash any text before this slash is ignored by Java or will not be executed. አሁን slash this is comment አልኩ ምን ያሆነ ማለት ነው? ይሄን ኮሜንት አያየውም። እዚህ ፕሮግራም ላይ ማየት ትችላላችሁ። slash አረጉና end of the main method end of main class ይሄን አያየውም ማለት ነው። ይሄን አያየው ለምን? ኮሜንት ነው slash አድርጌዋለሁ። ይሄ ግን አንድ መስመር ብቻ ነው ኮሜንት የሚያደርግልኝ። ያ ምን ብለን እንጠራዋለን? ሲንግል ላይን ኮሜንት። ዘ ሰከንድ ዋን ጃቫ መልቲ ላይን ኮሜንት ምንድነው? ከአንድ በላይ መስመርን በአንዴ ኮሜንት የሚያደርግልን ወይም ሃይድ የሚያደርግልን ነው። መልቲ ላይን ኮሜንት ስታርት ዊዝ ስላሽ ስታር ኤንድ ኤንድ ዊዝ ስታር ስላሽ ኤኒ ቴክስት ቢትዊን ስላሽ ስታር ኤንድ ስታር ስላሽ ዊል ቢ ኢግኖርድ ባይ ጃቫ ዘ ኮድ ቢሎው ዊል ፕሪንት ዘ ወርድ hello word to the screen and it is amazing። አሁን ይሄ አይታችሁ ከሆነ ሁለት መስመር ነው በቀይ ያደረኩት፣ ሁለት መስመር ነው። እዚህ ጋር ስላሽ ስታር መጨረሻ ላይ ስታር ስላሽ አድርገው ይሄን ኮምፒውተሩ አያየው። ሲስተም ዶት ፕሪንት hello word ምትለው ብቻ ዲስፕሌይ ትሆናለች ማለት ለምን? ይሄን ኮሜንት አድርጌዋለሁ። እዚህ ጋር ስላሽ ስታር አረው ስታር ስላሽ ይሄ ኮሜንት ነው። መልቲ ላይን ኮሜንት የተባለው በአንዴ ከአንድ በላይ መስመርን ኮሜንት ያደርግልናል። ዛዘር ዋን ክላስ ሜን public static void main string arrays int weight equals 20 int length equals 30 double area equals to y times length system dot print area output 600 ብለናል። አሁን ይሄ ምንድነው? int ምንድነው? ዳታ ታይፕ። double ምንድነው? ዳታ ታይፕ። weight ምንድነው? ቫሪያብል። length ቫሪያብል። ስለዚህ what mean variable what mean data type in java የሚለውን ቶፒክ ቀጣይ እናየዋለን። ቀጣይ ቱቶሪያል ፓርት 2 ላይ what mean data type what mean variable የሚለውን ቀጣይ ፓርት 2 ቱቶሪያል ላይ እንቀጥላለን ማለት ነው። ስለዚህ ይህን ፒፒቲ ፓወርፖይንት ከተመቻችሁና ከፈለጋችሁት ከዩቲዩብ ዲስክሪፕሽን ቦክስ ቴሌግራም ቻናል አለ። እዛ ጋር ጆይን አድርጉና እዛ ላይ ማቴሪያሉን አፕሎድ አድርግላችኋለሁ። NetBeans ሶፍትዌርም ካስፈለጋችሁ እዛ ላይ ቴሌግራም ግሩፕ ላይ አስቀምጥላችኋለሁ ማለት ነው። ስለዚህ በዚህ መንገድ እንቀጥላለን። ኮሜንት ቦክስ ላይ መማር እንዴት ነው ተመችቶናል ወይም እያላችሁ ካልተመቻችሁም ወይም እንዲስተካከል የምትፈልጉትን ኮሜንት ላይ ማሳወቅ ትችላላችሁ። ጥያቄም ያልገባችሁን ጥያቄ ኮሜንት ላይ ጻፉልኝ። እኔ በቱቶሪያል መልክ ጥያቄያችሁን እመልሳለሁ ማለት ነው። ስለዚህ እናንተም አክቲቪሊ በዚህ መንገድ ጃቫን አንደርስታንድ ማድረግ አለባችሁ ማለት ነው። ስለተከታተላችሁኝ አመሰግናለሁ። ከተመቻችሁ እንግዲህ ላይክ፣ ሰብስክራይብ፣ ሼር ማድረጉን አይርሱ። እንግዲህ በቀጣይ ፓርት